ሰላም ውድ የኢታ ቤተሰቦቻችን እንኳን ለፋሲካ በዓል በሰላም አደረሳችሁ እያልን የዛሬ ፕሮግራማችን የሚሆነው ሰሞኑን በሚዲያችን ቀርበው የብዙዎችን ቀልብ የሳቡና የስራ መነሳሳት ከፈጠሩት ከአቶ ወልደ ጊዮርጊስ ሊቃቢተው ጋር ነው። በዛሬው ዝግጅታችን በአስደናቂ ሁኔታ እኚህ ባለሃብት ፋሲካ በዓልን በማስመልከት ለአቅመ ደካሞችና መታገዝ ለሚያስፈልጋቸው ወገኖች ባዘጋጁት የማዕድ ማጋራት ፕሮግራም ላይ ተገኝተናል። አብራችሁን ቆዩ። መሰረት እኛም እንግዲህ እንደ አንድ ድርጅት ወይም እንደ አንድ ግለሰብ ይህንን የበዓል በሰላም አብሩ ለሌላቸው አቅማቸው ለማይፈቅድ በተለያየ አጋጣሚ በዓሉን ከኛ ጋር ጾሙን አብረው ጾመው አብረው ከኛ ጋር በዓሉን ለመፈሰክ ለተቸገሩ እንዲሆን የማዕድ ማጋራቱን ፕሮግራም አድርገናል። ይህንን በየአመቱ እና በየበዓላቱ የምናደርገው ሲሆን በየወረዳው ያላችሁ ተመዝግባችሁ በድጋፍ የሚያስፈልጋችሁ ተብላችሁ ከተለያችሁ ጋራ በዓሉን ከኛ ጋር ለማክበር ይሄንን ፕሮግራም በዛሬ አድርገናል። በተጨማሪም ነገ የዕለት ሁለት ቤት ለሌላቸው እናንተ ቤት ያላችሁ ወይም መኖሪያ አድራሻ ያላችሁ ስትሆኑ፣ ሌሎች ደግሞ በጎዳና ላይ ያሉ 2000 እና ከዛ በላይ ለሚሆኑ የጎዳና ተዳዳሪዎች ነገ በአካል እዚሁ ዲሽ አዘጋጅተን የምገባ ፕሮግራም የምናደርግ መሆኑን ያሳወኩኝ። ዛሬ ከዚህ ከሚመለከታቸው የዘርፉ አመራሮችና አካላት ጋር በትብብር ይሄንን የማዕድ ማጋራት ድርጅታችን ይልቃል ቢተውናል ጆብ ተክላላ ንግድ ይሄንን ዛሬ ይሄን ፕሮግራም ልትጋበዙ ተፈናችኋል። ስለመጣችሁ ደግሞ ከልብ እያመሰገንን በዓሉ የሰላም የጤና የፍቅር የመተሳሰብ እንዲሆን እንዲሁም እናንተ ዛሬ ያደረሳችሁ በጎረቤቶቻችሁ ደግሞ ያደረሳችሁ ሊኖሩ ስለሚችሉ ያላችሁን ትንሽ በማክመስም ሊሆን ይችላል አብረን በዓሉን አብራችሁ እንድታሳልፉ ከወዲሁ ማሳሰብ ወዳለሁ። በድጋሜ መልካም በዓል አመሰግናለሁ። ነው ታናሻችሁ ነው ግን ትልቅ ሰው ነው። እንደምታዩት በባለፈውም ጊዜ ታሳውሱ ከሆነ በየአመቱ በእድሜ ልጃችሁ ቢሆንም ግን ደግሞ እንደ አባት እናንተን እየረዳ ነው። በአንድ በኩል አባታችሁ ነው። በየጊዜው በየቀኑ እውነት ለማውራት በየቀኑ ይረዳል። እሱ ጋር የሚመጣ በየቀኑ ሳይረዳ አይመለስም። እኔ በቅርበት ስለማውቀው ነው ማለት ነው። ስለዚህ በየአመቱ ደግሞ በባለፈውም በገናም በዚህ መልኩ ነው በርካታ ሰው ያስተናገደው። በሚቀጥለውም ደግሞ ቅድም ታሳውሱ ከሆነ ከዚህም በላይ እግዚአብሔር በሰላም ካደረሰን በሚቀጥለው ከዚህ በላይ አድርጋለሁ የሚል ነው። ስለዚህ እስኪ ሞቅ ያለ ጭብጨባ አድርጉላቸው። እንግዲህ በግለሰብ ደረጃ ይሄን ማድረግ ምን ያህል እንደሚከብድ አስቡት። ግን እግዚአብሔር ነው የሰጠን። እግዚአብሔር ከሰጠኝ ላይ መስጠት አለብኝ። ከሱ በላይ የተሻሉ ሊኖሩ ይችላሉ፣ ግን አላደረጉ። እሱ ግን ካለው ላይ አካፍሎ እኔ በቤቴ አርጄ ተደስቼ ስውል ሌላው ደግሞ ጦሙ ማድረ የለበትም፣ ካለኝ ላይ ማካፈል አለብኝ ብሎ ነው ይህንን ያደረገው። እግዚአብሔር ይስጥልኝ ብላችሁ አመስግኑት። እሺ እሺ፣ እናመሰግናለን። በጣም እናቶች እየመረቁ ነው እንደምታዩት። እጅግ ለተራበው ለተቸገረው ስላረግ እርሜና ጤና ይስጥህ፣ አመት አመት ያቆይህ፣ እንቅፋቱን ፈተናውን ያዝላችሁ። አገራችን ኢትዮጵያ ሰላም ትሁን። የተራበውን የምታበላ የታረዘውን የምታለብስ አገራችን ስለሆነች ሰላሙን ያውርድ። አላገር መኖር የለም እና እርሜና ጤና ለዘላለም ይስጣችሁ።
ሁላችሁን እንቅፋት ፈተናውን ያዝላችሁ። አገራችን ሰላም ይሁን። አዎ ሰላም ይሁን። የወለዳችሁት ይደግላችሁ፣ የዘራችሁት ፍራላችሁ። እግዚአብሔር አምላክ ያብዛችሁ። አዎ ሰፋ አፍሪካ የለውም፣ እግዚአብሔር ነው የሚፈጥረውና ለኛ ቦታው ለኛ ደከመው እግዚአብሔር አምላክ ለዘላለም ይኑርልን፣ ስሙ ይቀደስ። አዎ አገራችን ሰላም ይሁን። አመሰግናለሁ። እናት ናኔ ቢሳ ያ ቀልብራና ቢሳ ናኔ ቢሳ ያ ቀልብራና ቢሳ ዋይኒ ነጋን ወልጨ ጉኑ ነጋን አውልጭ ዋይኒ ነጋን ወልጨ ነጋን አውልጭ ቢያ ገኛ ቢያ ነጋን ሀጎድ መንግስቲ ገኛ አልጋረን አውልጭ ፖሊሲ መንግስቲ ያላትን አውልጭ ኑለ ፖሊሲ ያላን አውልጭ ቢይ ገኛ ዋካ ጉራና ገኛ ከነቲ አካ ኢያኑ ነገር ሲሲን ዋን ቢያ ወርማቲቲ ያገኙ ኢያኑ ነገር ሲሲን ቢያ ገኛ ቢያ ነጋን አውልጭ አኒ ጀሬ ረባጅ አኒ ጀሬ ረብታ ማካ ሙጭማ ካናለይ ዋይኒ ሳ ጉድሱ ከና ጫላ ጉድና ሀከኑ ጉድኒ ቆመቲ ሞቲ ከና ጫላቲ ደበሌ ሀከኑ ኑብላቴ ኑፍካቴ እኒ ያካ ቱፊ ሀርኪሳ በረካ ሀተው ሀርኪሳ ገዛ መናቢን አራምኒ ሳና መናቢን ዋይኒ ነጋን ወልቼ ነጋን ወልቹ አኒ ኤቢሰ ረቢ ሞቲ ደበሌ ሳ ኤቢሱ ጀግና ሳቲረ ሳ ቡልቹ ዋይን አከን ሞቲ ጃላልቴ ነማሳ ሀከኑ ኑብላት ኑ ኢሳሃላቱ ኑፍካቴ ኢሳሃካቱ ከነራ ረቢታ ደበላ ሰላም እንዴት ነህ? አለሁ እግዚአብሔር ይመስገን። ዛሬም እንግዲህ በድጋሚ ተገናኝተናል። እንኳን አደረሰ። መጀመሪያ እንኳን አብሮ አደረሰ። የበዓሉ ድባብ በጣም ደስ ይላል። አዎ በጣም የበዓልም ነው እና ዛሬ ደግሞ ድጋሚ ተገናኘንበት ምክንያት እንግዲህ ይልቃል ቤተውና ልጆች ጠቅላላ ንግድ የማዕድ ማጋራት ፕሮግራም ላይ የተገኘ ነው። ይህ ነገር ደግሞ ዛሬ ብቻ አይደለም፣ ነገም ይቀጥላል መሰለኛ። ደግሞ እስቲ መጀመሪያ በጣም ያንተን ስሜት ማወቅ እንፈልገው። ከባለፈው ኢንተርቪው ከሰራ ነው ዝግጅት በኋላ የነበረው ፊድባክ እንዴት ነው? የሰው አቀባበል እንዴት አየኸው? በጣም ነበረ ደስ የሚለው። ያው ሚዲያው የእኛን እንትን የምንሰራቸውን ስራዎች የህይወት ታሪክን ብዙ ወጣቶች መንገድ ላይ እያገኙኝ የኔን ኢንተርቪው ከሰሙ በኋላ ብዙዎች ጫት መቃም አቁመን ስራም እንደዚህ አንተን በቅርቡ በአንተ ተነሳስተን እዚህ እንትን እንዳደረግን እናሳውቃለን እያሉ ብዙ ቃል የገቡልኝ አሉ መንገድ ላይ እንደዚህ ያገኙ። በዓሉም እንግዲህ እኔ እንደነገርኳቸው ያው እኔ የነበርኩበት ህይወት ስለነበረ የጎዳና ተዳዳሪዎችና የተቸገሩ ሰዎችን ነው በዓል እንደዚህ የምናከብረው። የዋዜ ማለት እንደዚህ እንደዛሬ እንደምታዩት ቤት እያላቸው ወይም መኖሪያ ቤት እያላቸው ግን ከኛ አብረው ሲጾሙ የነበሩ በዕለት ሁለት እንደኛ ስጋ የማግኘት ወይም ዶሮ አርዶ በግ አርዶ መብላት የማይችሉ ቅርጫ እንትን ብለው ማድረግ የማይችሉ እናቶች አባቶች አሉና እነሱን በማሰብ በአቅማቸው የደከመ አዛውንቶች ወይም አካል ጉዳተኞችን እንዳያችሁት ማዕድ በማጋራት ዶሮ፣ ዘይትና ሽንኩርት አድርገን ባህሉን አብረው ከኛ ጋር እንዲያከብሩ ቤተሰቦቻቸው አድርገናል። ሌሎች ደግሞ ነገ በዕለት ሁለት የሚኖረው የጎዳና ተዳዳሪዎች አሉና የጎዳና ተዳዳሪዎች ደግሞ ዘይትና ሽንኩርት ብንሰጣቸውም የሚያበስሉበት ቦታ ስለሌላቸው የምናደርገው ምንድን ነው? ምግቡን ራሳችን በራሳችን ቺችን አዘጋጅተን ምግቡን ነው እንትን የምናደርገው። አምና አሁን ባለፈው በዚህ ዓመት የገና ጊዜ ወደ 1200 እና ከዛ በላይ የሆኑ ጎዳና ተዳዳሪዎችን መግበናል። በዚህኛው በፋሲካ በዓል ደግሞ 2000 ጎዳና ተዳዳሪዎችን ያቀር ነው። አዎ በጣም ደስ በሚል እንትን እያደረግን ወደፊት ደግሞ እግዚአብሔር እያባረከን 3000 4000 5000 እያደረግን ነው የምንሄደው። ይህን ይመስላል ነገ የሚኖረን ከጎዳና ተዳዳሪዎች ጋር ወይም ቤት ወይም አስቤዛው ዶሮ ሽንኩርቱ ተሰጧቸው ቤታቸው ማብሰል የማይችሉ ጎዳና ላይ የሚውሉ የሚያድሩ ጎዳና ተዳዳሪዎችን የበፊት ጓደኞቼን ነው የምንመግበው የሚሆነው። በጣም የሚገርም ነው። እኛም እንግዲህ ከአንተ ኢንተርቪው በኋላ በጣም ብዙ ተመልካቾች
በቃ ከምልህ በላይ ነው። ሀገር ውስጥ ብቻ እንዳይመስል ከሀገር ውጪ ምናልባት አንተ ጋር መተው ከሆነና በቃ አንተ ማግኘት የሚፈልጉ ህይወት ታሪካቸው ማጋራት የሚፈልጉ ካንተ በጣም በቃ በህይወታቸው ብዙ ለውጥ ያዩ የተማሩበትና የኛም ትርፍ ደግሞ ያ ነው ደስ የሚለው። ይሆኖ ይብለን ሰው ይማርበት አይደለም በሰራነው ፕሮግራም ሰው ተምሮበት ማግኘት ያ ነው አንዱ ጥይትና ዛሬ ደግሞ እዚህ ተገኘንበት ምክንያት ከንግግር በዘለለ የነበርክበትን እንዳልማትረሳ እዚች ቦታ ላይ እንዳገለገልክ ተቀጥበ ጎዳና እንዳደርክበት ዛሬ ደግሞ ድንኳን ጠቅጥለህበት እንደዚህኛም በአካል እንደተገኘን በጣም ብዙ ምስክሮችን የሚሆን ሰዎች አግኝተናል። አንተን የሚያውቁ የነበሩ በተደረገላቸው ነገር የተደሰቱ እና ይህንም በአካል ተገኝተን የሰራ ነው ከንግግር የዘለለ የተግባር ሰው እንደሆንክም ለማሳየት ነው። እና ጭራሽ ደግሞ የሚገርመው ዛሬ ብቻ ሳይሆን ይሄ ነገር በጎ አድራጎት የሚገደበው ነገም ደግሞ እንግዲህ እንዳልከው በጣም ወደ 2000 የሚጠጉ ማህበረሰቦችን እንደምትመግቡ ነግረህናል። እና ይበል የሚያስብል እግዚአብሔር ይጨምርልህ። እንግዲህ ሌላ ምን እንድንል አንችልም። አሜን። ሌላው ለምፈልገው ነገር እዚህ የሚታገዙትን ሰዎች በምን መልኩ ነው የሚታገኛቸው? በምን መልኩ ነው ይህንን እድል የማድም አጋራቱን ሊያገኙ የሚችሉት? ቤታቸው የሚጎበኘው በምን መልኩ ነው ሰሌክት አውት የምታደርገው? አዎ፣ በየወረዳው አሁን ይሄ ድሃ ተኮር ተብሎ መንግስት በእንትን ባደረገው አቅጣጫ መሰረት በየወረዳው አቅመ ደካሞችን የመንግስት እንትን አካላት ይለያሉ እና ቤተሰብ እንትን እያላቸው የችግር ውስጥ ያሉ የድሃ ተቆር እንትን ውስጥ የተዘጋጁ በማዕድም አጋራት እና እንደዚህ ድጋፍ የሚያሻቸው በራሳቸው ቤተሰብ በራሳቸው ሰርተው እንትን ብለው ገቢ ማግኘት የማይችሉ እናቶችና አባቶች፣ አካል ጉዳተኞች አሉ። በየክፍለ ከተማው በየወረዳው የተቀመጡ ሁሉም በብዙ የተለያየ የግል ባለሀብቶች፣ መንግስትም፣ የተለያዩ የበጎ አድራጎት ማህበራትም በየአካባቢው እንደዚህ የማዕድም አጋራት ፕሮግራም አለና እኛ ከየወረዳው እኛ ካለንበት ክፍለ ከተማውን ከዚህ ካለንበት ንፋስ ክላፍቶ ክፍለ ከተማ ከየወረዳው ይህ እንደዚህ አይነት ልዩ ድጋፍ የሚያስፈልጋቸውን ወይም የበዓል ቤታቸው ላይ ምንም የሚበላ የሚቀመስ የሌላቸውን ችግረኞችን እንትን ያደርጉና ለይተው ያመጡልናል። እንትን እናደርጋለን። በዛ ምክንያት ነው የሚለዩት። እዚህ እነሱ በመሰረት በሚያመጡልን መሰረት አንተ የበጎ አድራጎቱን ስራ ትሰራለህ ማለት ነው። በጣም ደስ ይላል። እንግዲህ የእኛም ፕሮግራም ካዩ በኋላ ብዙ ተመልካቾች አይተ ከሆነ ያንተን የህይወት ጉዞ ሆነ የመጣበትን አካፍለህናል። ከዛ ደግሞ ቤተሰብ የመሰረትክበት መንገድ አካፍለህናል እና ያቺን በጣም የመሰከርክላትን ጨዋዋን ቆንጆዋን ባለቤትህን በጣም ከአንድ ሺህ በላይ የሚቆጠሩ ቤተሰቦች ያለግነት እየደወሉ ባለቤትህን እንድናቀርብላቸው ልናያት እንደሚለያት እንደሚፈልጉ ነግረውናል እና በዚህ አጋጣሚ እሷንስ ለማቅረብ እንችላለን ነው የሚለውን ለቤተሰቦቻችን ትነግረው። እንግዲህ ባለቤቴ ያው የክፍለ ሀገርም ልጅም ስለሆነች እንደኔ ትንሽ እንደኔ ደፋር አይደለችም። ካሜራ ፊት ወጥቶ የመናገር እንትን ፍርሃት አለባት። እስኪ እኔ የበኩሌን እያየሁት ነበር ኮሜንቱን የሚሰጠውን አስተያየት እና ለዛኛው እንትን እንድታደርግ ማግባባት ላይ እየሞከርኩ ነው ያለሁት። እንግዲህ እሺ ካለችን እና እንደምንም ብለን ማደፋፈር ከቻለን ትንሽ ካሜራ ፊት ወጥቶ መናገር ትፈራለች እና ብዙ ጊዜ ስለምቸገር ነው። ከዛ ውጪ እስኪ እንደምንም ብለን እናግባባት እና ተመልካቾቻችንን ቢያንስ ብዙም መናገር ባትችል ቢያንስ ያለውን ነገር እንድታሳውቃቸው እናደርጋለን። ደስ ይላል። እንግዲህ እኛም እዚህ ቦታ ከዚህ በረከት ስራ ስለተካፈልን በአካል ስለተገኘን በጣም ደስ ብሎናል። ትናንትና ነገሮች በአካል ሲሆኑ ማለት ከንግግር የዘለለ ሲሆን ስሜት ስለሚነካ ነው። ለዛም ነው ያንተ ኢንተርቪው እንደዚህ የሚሰማው ነው ከተማው ላይ መነጋገሪያም የነበረው። አነቃቂ ንግግር ተብሎ ከንግግር የዘለለ ሰው የኖረውን ሲያወራ ሰው ልብ ስሜት ይነካል እና ከዛ በላይ ደግሞ ዛሬ በተግባር የሆነውን ነገር እኛም እንደ እይታ ተገኝተናል፣ አይተናል፣ መስክረናል፣ ምስክርነት። መጨረሻ ላይ ምናልባት ማለት የሚፈልገው ነገር ካለ ስሜቱ እውነት እንዴት ነው? ትላንትና እዚህ ቦታ ላይ አንተ እብድ በተባልክበት ባዶ እግርህን በነበርክበት ቦታ ወደ ታች ሰዎች በሚያወሳት ዛሬ ደግሞ እግዚአብሔር ሞገስ ሰጥቶ ከፍ ብለህ ደግሞ አንተ ለሌሎች ሰዎች ማዕድ ማጋራት የሚለውን ነገር በእንዲህ መልኩ ትልቅ ድንኳን ጥለህ ይህን ያህል ባነር አሰርተህ አይተናል። ያን ሁሉ አባወራዎችን ቤተሰብ ስትጎበኝ ስሜቱ እንዴት ነው? ከዛ ደግሞ መጨረሻ ላይ ማለት ይፈልጋል የሚለውን ብለን እንዝጋው። አዎ፣ በዓል እኛ በነገራችን ላይ ይሄ አብሮ የመብላት ባህላችን ማንም ኢትዮጵያዊ የሚያደርገው ባህል ነው፣ ባህላችን ነው። ኦልሬዲ አሁን እንብላ በሚል የውሸት ወይም የማስመሰል እንትን ተቀይሯል። ባህላችን እንብላ ነው የሚባል ነገር እስከ መባል ድረስ ደርሷል። ያው ባህላችን ግን አብሮ መብላት ነው እና አብሮ መብላት ስለሆነ ባህላችን ሰው እግዚአብሔር ደግሞ አንዳንዴ እንደ እኔ ችግርን ያወቀው ሲሆን ስሜቱ በጣም ይለያያል። አንደኛ እኔ በጎዳና ህይወት ላይ ያለው በበዓል ብዙ ሰዎች እንዲያደርጉልኝ የምመኘው የምፈልገው
ነገር ነበር ይሄ ማለት በበዓል ቤተሰብ ጋር ካልሆንሽ በጣም ነው የሚከፋው ኪስሽ ላይ ምንም ነገር ከሌለ ወይም ሰው አዲስ ለብሶ ንጹህ ለብሶ ቤቱ እንትን ሲያደርግ በመንገድ እንኳን ስትሄጂ የድሮ የቅቤ ሽታ አለ የተለያየ ነገር አለ ጣን እንኳን ይሸታል ብዙ ነገር አለና ያ ሲሆን እኛ ጎዳና ላይ ያለን ሚናፍቀን ነገር ያ ነበር ሰው አለኝታ አለይታ መኖርና እነዚህ አሁን ደግሞ እኛ በዛ ህይወት ያለፍኩበት ስለሆነ ለኔ በጣም የተለየ ነው አንደኛ እግዚአብሔር በዚህ ልክ ባርኮ ፍላጎቴ ነው ለምንኩት ነገር አርጎ ካገኘውም በኋላ እግዚአብሔር ከሰጠኝም በኋላ ያን ያለፍኩበትን ጊዜ እንዳረሳ ጠይቄው ነበርና እግዚአብሔር ያንን ስላደረገልኝ ለኔ ሁለት አይነት ነው ደስታ የሚሆነው አንደኛ ማንነቴ ባለመቀየሩ መጀመሪያም አማነት እንዳይቀይር አብረት ጸልይ ነበር ማለት ነው አዎ በጣም ትልቁ ነገር ደግሞ በባለፈውም እንዳልኳችሁ ስኬት በስኬት መደራረብ በጣም ቀላል ነው ግን በችግር ውስጥ ሆኖ ክብርን መጠበቅና ደግሞ ካገኘሽ በኋላ እርከንን አለማለፍ ወይም ከልካ ለመውጣት ጽንፋ ለመሻገር ወይም አስተሳሰብሽ አለበለሽ ትልቅ እንትን ይፈልጋልና እግዚአብሔርን በብዙ ነገር ነበር ለሱ የለምንኩት አሁንም ትልቁ ጸሎት የሚሆነው እሱ ነው ኦልሬዲ ሌላው የምፈልገው ነገር ስላደረግልኝ ማነቴ እንዳይቀይርብኝና ከህግ ወጥቼ ከሱም እንዳልጣላ ነውና አይተሽ ከሆነ በጣም ብዙ እናቶች አካል ጉዳተኞች በሀገር ብዙ ዋጋ የከፈሉ ብዙ ሰዎች ናቸው እዚህ ጋር ያሉትና ከነሱ ምርቃት ማግኘት ቀላል አይደለም ሰው ይመርቃል እግዚአብሔር ይፈጽማልና ያንን ምርቃት ማግኘት በራሱ ቀላል አይደለም እንደላ ቋርጥና ይቀርታ አድርግልኝና በጣም የገረመኝ ነገር ሰው እንግዲህ ዋዜማ ላይ ልታደርግት ይችላል ዋዜማ ላይ ስለ የእለትለት ግን ማንንም ሰው ከቤተሰቡ ጋር ማሳለፍ አይደለም ሁላችንም ቤታችን ላይ ሆነን ማረግ ያለብንን እስከ ዋዜማው ድረስ አድርገን ዞር ብለን የእለትለት ግን ሰው ከራሱ ሰው ጋር ነው እንጂ ማጣጣም የሚፈልገው ቤትን ቤተሰብን ትቶ ግን አብሮ ማክበር አልተለመደምና የምር እነት ነገ የምርስል እዚህ ነው በቃ የምትለው ማለት ነው ቀኑ ሙሉ አዎ ባለፈው የገና የንቁጣጣሽ ከዚህ በፊት የነበረ የአምና የፋሲካ ጀምሮ ቤታችን ሁሉን አናቀም ሁሉም በዓልን ከጎዳና ታደር በጣም ደስ ብሎን ቤት ውስጥ የሚሰራውን ሁሉ ማታ ነው ለራት ነው ብዙ ጊዜ ምን በላው እዚህ ስንመጣ የባህል ህፃናት ልጆቻቸውን ይዘው መጣሉ ህፃናቶቹ የሚያጎርሱሽ ጉርሻ የሚሰጡሽ ፍቅር በጣም ነው እንትን የሚያደርገው ራሳቸውን እያስተናገዱ በቃ ቤት መዋል እንትን ያደርገን ብዙ ሰው አላየውም እንጂ ቤት ላይ ስንውል ጀስት ከኛ ቤተሰቦች ጋር ብቻ ነው ምንውለው እዛ ጋር ግን ሲሆን ብዙ የኛ ሴንስ ምንም እንትን የለው እዚህ ግን በጣም ብዙ የተቸገሩ ብዙ ያለቀሱ የነበሩ ቤታቸው ብቻቸውን ይሉ የነበሩ ነውና በጣም ነው ቤት ይሁል ከነበረው እዚህ ሲውል በጣም ነው ትልቅ እንትን የሚደረግ ስለዚህ በዓል ያለው ነው አዎ እዚህ ነው በዓል የምናከብረው ሁሌ በዓል ሁሌ በየአመቱ በየአውዳመቱ እዚህ ነው የህዝቡን እንኳን ላይ ነው ፏል ግን ምናከብረው ቤትም ደስተኛ ነች አዎ ራሷ ነች እንደውም ዘንድሮ አራስ ቤት ስለሆነች ነው እንጂ የባለፈው የገናን አይታችሁት ከሆነ ራሷ ነበረች ያስተናገደች እዚሁ ነው ቁመን ምንውለው ማታ ነው ራት እንትን ምንቀምሰው ከቤታችን ያለውን ምንቀምሰው በጣም ደስ ይላል ልብ ይጠይቃል ይሄ አይደለ እግዚአብሔር ይጨምርልን መጨረሻ ላይ ምን ማለት ትፈልጋለህ ለበዓልም በዓሉን አስመልክተው ምን ማስተላለፍ ትፈልጋለህ እንግዲህ እኛ ኢትዮጵያውያን አብሮ የመብላት ችግር ባይኖርብንም ግን ደግሞ ምናልባት ካለማስተዋል ልብ ካለማለት ወይም ሰዎች በዚህ ልክ የተቸገሩ የማይመስላቸው ሊኖሩ ይችላሉና በጉረቤቶቻችን ያሉትን ብንፈትሽ በችግር ውስጥ ያሉ ብዙ ጊዜ አንዳንዴ ሰው የተቸገረ የሚመስለ ለልመና ከወጣ ነውና ብዙ ጊዜ ደግሞ መለመን የማይችሉ አሉ ለመለመን ፈርተው መረመን አልችል ብለው አቅማቸው እንትን ብሎባቸው ቤታቸው ውስጥ በችግር ውስጥ ያሉ አሉና ጎረቤት ተጠያይቀን ሰላም ተባብለን እንኳን አደረሳችሁ ተባብለን ያለችንን ትንሽም ቢሆን ተካፍለን አብረን እንድንውል በዓሉን ከዛ ውጪ ሁሉም በየሃይማኖታቸው ለኢትዮጵያ አንድነት ሰላም ፍቅር መተባበር መተጋገዝ አምላካቸውን በሚያምኑት በሚያመልኩት እምነት ልክ እንዲጸልዩ እንዲጠይቁ ነው ማለት የሚፈልገው ከዚህ በተረፈ ለሁሉም ኢትዮጵያውያን በሙሉ እና ለክርስትና እምነት ተከታዮች እንኳን ለትንሳኤ በዓል በሰላም አደረሳችሁ ማለት ወዳለው ቤተሰቦቻችሁን ሁሉንም መልካም በዓል መልካም እኛም እናመሰግናለን አንተንም በመወከል እኛም እንደተመልካቾቻችን ላንተ ፍቅራችሁን የገለጹትን በጣም ባንተ ደስ ያላችሁን ላበረታችሁን እናመሰግናለን እኛም እዚህ ቦታ እንድንገኝ ስለጋበዝከን እናመሰግናለን በሚቀጥለው እንግዲህ ከባለቤት ጋር በጋራ እንገናኛለን ብለን ተስፋ እናደርጋለን እስኪ እግዚአብሔር ይፈቀደ ይሁን እሺ እሺ መልካም በዓል እሺ መልካም በዓል እናንተ እሺ ሰላም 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 እንኳን አደረሰ እንኳን አደረሰ እንግዲህ ዛሬ የምንገኘው ይልቃል ቤታው ጠቅላላ ንግድ ድርጅት በአቶ ወልደ ጊዮርጊስ አማካኝነት የሚደረግ በጎ አድራጎት ላይ ነውና አንተ ደግሞ በጣም የቅርብ ወዳጅ እንደሆንክ ነግሮን ነውና
ከዚህ ቀደም በሰራነው ፕሮግራም ላይ ብዙ ሰዎች ሊያምኑ አልቻሉም። እንደዚህ አይነት የታሪክ ተገላቢጦሽ ሊኖር አይችልም በአንድ ሰው ላይና እንደው ትንሽ ልቦለድም አለ ወይ ያሉን ሰዎች ስላሉ አንተ ደግሞ ታማኝነት ስላገኘው ባካል ደስ ብሎኛልና እስቲ ስለ ወልደ ጊዮርጊስ ከታች ጀምሮ አውቀዋለሁ ብለኛልና እስቲ ስለሱ የተወሰነ ነገር ንገረኝ። ምን ላይ ሆኖ ነበር አንተ መጀመሪያ ጊዜ የምታውቀው? ማለት እዚሁ ሰፈር ላይ ገና በእግሩ እየሄደ ወይተርነት እየሰራ በብስክሌት እየተጓጓዘ ከሰው ቤት እና እዛው ከሚሰራበት አጠገብ ጎን ላይ ደግሞ መሬት ላይ ተኝቶ ከዛም በማታ ማታ እየተላከ እኛ ጋር ምግብ እያመጣ እያደረሰ ከዛ ጀምሮ ነው የማውቀው። ለውጡን ስለዚህ ከስር ከስር ታውቀዋለህ ማለት ነው? አዎ። እንደው እስቲ በጣም ላንተ ካይምሮ በላይ ሆነ የገረመ የወልደ ጊዮርጊስ ለውጡ ከገረመ ፓርት አንተን በጣም የሚያስደንቀ የትኛው ነው እስቲ ንገረን? ለውጡ ምን ጠንክሮ ይመስራተንና ለነገ ራይ እንዳለው በፊትም ጀምሮ ይነግረን ነበር። አብረንም ሆነ ለነገ እንደዚህ ባርግ ለነገ እንደዚህ ባርግ ይያለ ጥሩ ነገር ያስብ ነበር። ያን ነገር ደግሞ አሁንም በሚታየው ነገር ላይ በተጨባጭ ይሄን ያልሰራተኛ ይዞ ይሰራን ይላል። ያን ሲያወራ እነቴ ቀን ይመጣል ብለ ታስብ ነበር? ከመያምኑት ነበር ወይስ እብድ ከመሚሉት ወይም አያም ከመያምኑት ወገን ነበር? ኖ ኖ ኮ እብድ ከመሚሉት እኔ ጥሩ ይሆናል ነገም ይቀየራል ብዬ ነው ማስበው። ተረድተ ሆ ነበር? ያስ በጣም ዛሬ ላይ ሆነ አሁን ደሞ ያያላቸው ነገሮች ሆነው ደሞ ከጎኑም ስለሆንክ ስቴፕ ባይ ስቴፕ አንዳንዱ ነገር ስለምታይ አሁን ያለው ስሜት እንዴት ነው? ምን ይመስላል አሁን ስታየው? በተለይ ባለፈው ኢንተርቪው ላይ ያለውን ነገር ከተናገረ በኋላ በጣም ገነውቷል ህዝብ መነጋገር ሆኗልና ስታየው አንተ ከመጀመሪያው ጀምሮ ስለምታውቀው እንደው ምን ይስማሃል ከጎን እንዳለ? ጥሩና ጥሩ ለውጥ ነው ያመጣው። አንደኛ ይሰራ ነው ይሄን ያህል ሰራተኛ በስሩ ሆኖ እንታደር ነው ያለው። የሰው ልጅ ለውጥ እኮ ይሰራ ነው እንጂ የሚታይ ነገር ነው። 5-6 ብራንች ነው ያለው። ያን ያህል ሰራተኛ ይዘው እየሰራ ነው ያለው። በተግባር እያሳየ ነው፣ ዝም ብሎ የመጣ አይደለም። ስለዚህ አንዳንድ ሰዎች ዝም ብሎ በአንድ ጀንበር የመጣም ይመስላቸው፣ አንዳንድ ሰዎች ደግሞ እንደዚህም ለውጥ አለ ሲባል የለም ለሚሉ ሰዎች ምን ታስተላልፋለህ አንተ? ከእያንዳንዱ ነገር ስለምታውቀው ከስር ጀምሮ ምን ትላቸዋለህ አላምን ላሉ ሰዎች? እኔ አላምን ላሉ ሰዎች ሰርተው ማሳየት፣ ሰርቶ ነገ እንደመቀየር ማሰብ፣ ነገ ቀየራሉ ብሎ ማሰብ እንጂ ዝም ብሎ የሚመጣ ነገር የለም። በተግባር ሰርቶ አብሎ ከመሬት ጀምሮ ሰርቶ ነው ለዚህ የበቃው፣ ዝም ብሎ የበቃ አይደለም። ስለዚህ ሰርቶ ለመቀየር ማሰብ ላይ ያለባቸው። ወልደ ጊዮርጊስ አሁን ባለው የገንዘብ የሀብት መጠን ስኬት ላይ ነገሮች ከተስተካከሉ በኋላ ያለው ስብዕና ባህሪውስ እንዴት ታየዋለህ? ደግሞ የበለጠ ጥሩ ሆኖ ለሰዎች ቅን ሆኖ ጥሩ ነገር የሚያደርግ ነው ያለው። እኔ በሌላ አንገር ሳይሆን ለሰዎችን መርዳት ማለት ትልቅ ነገር ነው። ያንን ለሰዎች መርዳት ደግሞ ከሰዎች በላይ የሚያስደስት ነገር የለም። አሁን ሌላ ነገር እንዳለ ቢሆን የፈለገ ነገር ቢሆንም ትልቁ ነገር ለሰው ልጅ ቅን ሆኖ ለሰው ልጅ መርዳት ነው። ያንን ነው ቅን ሆኖ ነው። መጨረሻ ላይ ለወልደ ጊዮርጊስ ምን ማለት ትፈልጋለህ? እንደ ጓደኛ እዚህ ላይ ደርሶ ስላየኸው የበለጠ እንዲሆንና የበለጠ እንዲሰራና ፈጣሪ የበለጠ እንዲሰጠው እንኳን አደረሰ። እንኳን ብሎ አደረሰን። እሺ ራስን አስታውቅልኝ። እኔ ሻምበል ገመቹ ያሰባላለሁ። የመጣው ከጀሞ ወረዳ አንድ ነ ሻምበል ነ ሻምበል አው ማረጌ ነው። ማረጌ ነው። ውትድርና ውስጥ ነው። በቅርብ ጊዜ በሰሜን ጦርነት በአሁኑ ትግራይ ጋር የተፈጠረው ግጭት ነው። አካል ጉዳተኛ ሆኖ በቦርድ ወጥቼ የመጣው ማለት ነው። በጣም ኢትዮጵያዊ ነው። ኢትዮጵያዊ ነው። እኔ በልቼ ደሃ ደሃ የተባሉ ሰዎች ሳይበሉ እንዳይቀር ላካፍላቸው። ኢትዮጵያ የሆነ ሰው በሙሉ ብሔርን ሳይለይ ምንም ሳይለይ ኢትዮጵያዊ የሆነ ሁሉ ደሜ ነው ብሎ ስላሰበው ጥሩ ደረጃ ይደርሳል ብዬ ገምታለሁ። እኔ ለአቶ ወልደ ጊዮርጊስ ኃይለቃል በዚህ መቀጠል ያለበት እግዚአብሔር የኢትዮጵያ አምላክ ይጠብቅ፣ ሀብትም ይጠብቅ፣ ቤተሰብም ይጠብቅ ለማለት እፈልጋለሁ። ምንጊዜው ከኢትዮጵያ ጎን አሁንም እንደቆመ ቀጣይም የኢትዮጵያ ጎን እንደሚቆም እፈልጋለሁ። በዛው ቀጣይ ደግሞ ይሄ ሰው በጣም እኔ የሰራዊት ስሜት ስላለኝ ሰራዊትም እንደሚጎበኝ በሀብቱ እፈልጋለሁ። አመሰግናለሁ። እኛም እናመሰግናለን። መልካም የትንሳኤ በዓል። አሜን። እሺ እንኳን አደረሰዎት። እንኳን አብረን አደረሰን።
እሺ ዛሬ እንግዲህ በባሉ አዜማ ላይ ነው ያገኘሁት አቶ ወልደ ጊዮርጊስ በሚያደርጉት በጎ አድራጎትና ምን ተሰማውት እስቲ በዚህ ባለው በጎ አድራጎት ደስታው ነው የተሰማን የሰጠን ፈጣሪ ይስጠው ፈጣሪ ያኑረን እንቅፋታት ትንካ ሾክ ያይምታ ሺ ያርገው ያኑረው እ የዳ አምላክ ያኑረው አባታችን ነው እናታችን ነው ፈጣሪ ይስጠው ሺ ያርገው ቅዱስ ገብርኤል ይጠብቀው ያወጣው ይተካው መድኃኔዓለም ተካ ቅዱስ ገብርኤል ይተካው እሺ መልካም ባል መልካም እሺ እናንተም በሰላም ኑሩ በደስታ በፍቅር ሰላም ጤና ይስጥልን እንኳን ለትንሳኤ በዓል በሰላም አደረሰ አሜን እንኳን አብሮ አደረሰ እሺ ለበስከውን ልብስ እንደማየው እንግዲህ ዋይ ቤስ ማርኬት ይላልና የስታፍ ሰራተኛ እንደሆንክ ልብስ ይናገራል አዎ የስታፍ ሰራተኛ ነኝ እሺ ራስን አስተዋውቅ ለማን ትባላለህ እሺ አዝመረው በላይ ነኝ ይባላለሁ የመጣሁት ከአማራ ክልል ላይ ነው ያው እንግዲህ እዚህ ዋይቤስ ድርጅት ላይ አክሲዮን ገዝቼ እንደ ሰራተኛነት ተቀጥሬ በመስራት ላይ ነው የምገኘው። ዋው አክሲዮኑን ገዝተሃል? አዎ አክሲዮን ገዝቼ ነው። ዋው ደስ ይላል። ከዚህ በፊት በነበረን ቃለ መጠይቅ ላይ ነግሮኝ ነበር ሰራተኞቹም አክሲዮን መጀመሪያ እነሱ እንድናንተ እንድትገዙ እንደሆነ መጀመሪያ የተከፈተውና ስለዚህ የዚህ ድል መጀመሪያው ተካፋይ ነው ማለት ነው። አዎ የዚህ ድሉ ተካፋይ መጀመሪያኛዎች ነን የአክሲዮኑ ትርፉ ጋም እኛም ተሳታፊ ነን። በጎለጎን ደግሞ እኛ የራሳችን ጉልበት እያወጣነን እንሰራለን የወር ደሞዝም ተቆርጦ ይሰጣናል በዛ አይነት መልኩ ነው ያገለገለን እንመነገኛለን ደስ ይላል ነው ያህል ጊዜ ሆነ ድርጅት ጆይን ካደረክ በርግጥ እኔ ከጀመርኩት ሳምንት ሞልቶኛል ከኔ በፊት ላይ ቀድሞ ያገለግሉ ወይ ማለት የሰሩ ሰራተኞች አሉ እነሱ ያው እንግዲህ እነሱ ነው ለኛም ኢንፎርሜሽን የሰጡን እና በጣም ቆንጆ ድርጅት እንደሆነ አትራፊም እንደሆነ በአመት መጨረሻ አይደለ ትርፍም እንትን ምስም ይሰራው ያኔ በትርፉ ላይ ተሳታፊ እንደሚሆኑ ስለገለጹልን እኛም በዛን ውስጥ ላይ ያው ደስተኞች ሆነን አክሲዮን ገዝተን ነው የተቀላቀልነው ወርዲ እኔ ከተቀላቀሉት ሳምንት ሆነኛ ለዛ ነው እንግዲህ ኢንተርቪውን አይተዋል ብዬ አስባለሁኝ አይደለ የአቶ ወልደ ጊዮርጊስን እስቲ እንደ አንድ ሰራተኛ ውስጥ እንዳለ እንደ ስታፍ ምን ተሰማ እሱ የመጣበት ነው የህይወት ጉዞ ከታች ወደ ላይ ስታይ ምን ተሰማ መጀመሪያ እንዳየኸው አይ በዚህ እኔ እግዚአብሔርን ምን ነገር ያቅጠኛል እኔ ራሴ ምፈልገው እንደዚህ የተቸገሩትን መርዳት እንደ ራሴ እግዚአብሔርን በጣም ነው የሚያስደስተኝ ያው እሱም በእንደዚህ አይነት ሁኔታ የተቸገሩት እንደዚህ አቅመ ደካሞችን ሲረዳ ሲያግዝ የኛ ድርጅት እንደዚህ ሲያግዝ ሳይ የልብ ከልቤ ነው በጣም ደስ ያለኝ እና እንደዚህ አይነቱ ላይ ዛሬ ያለፈው ገና ላይም እንደዚህ ነበር ላስት ኢየር ላይ እንደዚህ እንደነበረ በርግጥ መረጃ ላሰበሰብኩም ከገና ግን እንደዚህ እንደ ተደረገ መረጃ አለኝ በሚቀጥለውም እንደዚህ በእንደዚህ አይነት መተመሳሳኝ በወረዳ የተመለመሉ አቅመ ደካሞችን በወረዳ አመራሮች አማካኝነት ይመጣል እነሱ ያው እርዳታ ይደረግላቸዋል በእኛ ድርጅት አማካኝነት እርዳታ ይደረግላቸዋል እንግዲህ እንደዚህ አይነት ነገር ይቀጥላል የሚል ሐሳብ አለኝ እንደምንቀጥልም እርግጠኛ ነኝ አቶ ወልደ ጊዮርጊስ እንዳለቃ ምን አይነት አለቃ ነው ባየኸው በሳምንቱም ቢሆን አይ እኔ የስበርግጥ ሲናገሩ ያው አላደለ ችግርን ያላወቀ ችግር መስሎት አይታይም አደለም ባለው እሱ ከችግር ላይ ያነሱ ተነስተ እዚህ ትልቅ ደረጃ መድረስ በጣም ትልቅ ለውጥ ነው በጣም ትልቅ ነገር ነው እና ለሰዎቹ ይራራ ለሰዎቹ ጥሩ አመለካከት አለው የሚሉትን እንትን በያለው በርግጥ እኔ ባጋጠመኝ አጋጣሚም እንደዚህ አይነት የሆነ ነገር መረጃ ሰበሰብኩ ስለሱ ኔጌቲቭ ኢምፓክት የለውም ትክክለኛው ነገር ነው የሚያወሩኝ የሰማሁትም ነገር ትክክል ነው ባይኔ ማየው ነገር ትክክል ነው ያ ነው የሚሰማልኝ እኔ እንጃ እኔ በጣም እግዚአብሔር ቢይ በጣም ደስ የሚል አይነት ሰው ነው እንደራሴ የሚገምተው ሰዎችም በሙሉ እንደዚህ አይነት ግምት ነው የሚሰጡት ስለዚህ መልካም የትንሳኤ በዓል እንዲሆንልህ ከወዲሁ እንመኛለን መልካም በዓል አሜን ለሁላችን መልካም ለናንተ እንዳለ አሜን